ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ተከታተሉን። ፖሊስ ፍርድ ቤቱ መስከረም አበራ በዋስትና እንድትፈታ በሰጠው ውሳኔ ላይ ይግባኝ ጠየቀ። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራን ጉዳይ ዛሬ ሰኞ ሰኔ 6 ቀን 2014 ዓ.ም የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በ30 ሺህ ብር ዋስትና ከእስር እንድትለቀቅ ትዕዛዝ ሰጥቶ ነበር። በተጠርጣሪዋ መኖሪያ ቤት 63 መጽሐፍትንና 5000 በሶፍት ኮፒ ያሉ መጽሐፍትን አግኝቻለሁ ያለው ፖሊስ ተጨማሪ የምርመራ ጊዜ ያስፈልገኛል በሚል የተጨማሪ 14 ቀናት የጊዜ ቀጠሮ እንዲሰጠው ጠይቆ ነበር። ሆኖም ፍርድ ቤቱ ጥያቄውን ሳይቀበለው ቀርቷል። ጥያቄው ውድቅ የተደረገበት ፖሊስ ውሳኔውን በመቃወም ይግባኝ መጠየቁን ከአልዓይን ዘገባ ለመረዳት ችለናል። በጋዜጠኛ ያየሰው ሽመልስ ላይ የ7 ቀናት የምርመራ ጊዜ ተፈቀደ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ ተጨማሪ የ7 ቀናት የምርመራ ጊዜ ፈቀደ። ችሎቱ የምርመራ ጊዜውን የፈቀደው ፖሊስ በምርመራው የሚያጠናቅቃቸው ነገሮች ካሉ በሚል ምክንያት ነው። ያየሰው ዛሬ ሰኞ ሰኔ 6 2014 ችሎት ፊት የቀረበው ያለ ጠበቃ ነበር። ጠበቃው ሌላ ችሎት እንዳላቸው ለፍርድ ቤቱ የገለጸው ጋዜጠኛው ጉዳዩ ከሰዓት እንዲታይለት ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ዳኛ በበኩላቸው ከሰዓት ሌላ ቀጠሮ አለን በማለት ያየሰውን ጥያቄ ሳይቀበሉት ቀርተዋል። ዳኛው ጠበቃው እስከ 6 ሰዓት የሚደርሱ ከሆነ እንጠብቃለን ቢሉም ያየሰው ጠበቃው መድረስ እንደማይችሉ በመግለጽ ራሱ ተከራክሯል። ላለፉት 19 ቀናት በእስር ላይ የሚገኘው ጋዜጠኛው ችሎቱ የዋስትና መብቱን እንዲጠብቅለት ጠይቋል። የፖሊስን የ14 ቀናት ተጨማሪ የምርመራ ጊዜና ያየሰውን የዋስትና ጥያቄዎች ያደመጠው ችሎቱ በስተመጨረሻ ትዕዛዝ ሰጥቷል። ያየሰውን የዋስትና ጥያቄ ውድቅ ያደረገው ፍርድ ቤቱ ፖሊስ ከጠየቀው የምርመራ ጊዜ ግማሹን ፈቅዷል። መረጃው የኢትዮጵያ ኢንሳይደር ነው። በሐዋሳ ከተማ ለረጅም ዓመታት ከፕላን ውጪ ተገንብተው አገልግሎት በመስጠት ላይ የነበሩ ቤቶችንና በጥቃቅን ንግድ የተሰማሩ አነስተኛ ነጋዴዎች እንዲሁም የጉሊት ቸርቻሪዎች የሚነግዱባቸውን ቤቶች በዶዘር በመታገዝ የማፍረስ ስራ ተጠናክሮ መቀጠሉን ለምንጊዜ ሚዲያ የደረሰው መረጃ ያመላክታል። የከተማ አስተዳደሩ የማፍረስ ስራውን የጀመረው የከተማውን ውበት አስጠብቃለሁ እንዲሁም ከፕላን ውጪ የተሰሩ ቤቶች ህገወጥ ስለሆኑ ህግ አስከብራለሁ በማለት ሲሆን ከህብረተሰቡ የተለያዩ አስተያየቶችና ቅሬታዎች እየቀረቡበት ይገኛሉ። በአንድ በኩል የሚነሳው ትችት በሁሉም ክፍለ ከተማዎች ለብዙ ዓመታት ከፕላን ውጪ ቤቶችና አጥሮች ሲገነቡ በዝምታ ቆይቶ ህብረተሰቡም ይህንን ዝምታ እንደ ህጋዊ አሰራር ወስዶ በኖረበት ከተማ አሁን በአጭር ጊዜ ውስጥ ያለምንም ማስጠንቀቂያ ለማፍረስ ለምን ተነሳ የሚል ነው። ሌላው የከተማ አስተዳደሩን ለትችት የዳረገው ነጥብ በአሁኑ ጊዜ ህዝቡ በኑሮ ውድነት እየተሰቃየ ባለበትና በተለይም የዕለት እንጀራ እየፈለጉ በየበረንዳው የጀበና ቡና እያፈሉ የሚተዳደሩ ሴቶች ከስራቸው እየተፈናቀሉ መሆኑ ነው። በአሁኑ ሰዓት ሐዋሳ አካባቢ ከገጠር እየፈለሱ ወደ ከተማ የሚገቡ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ እየሄደ መሆኑንና በተለይም ከከፍተኛ የትምህርት ተቋማት እየተመረቁ ለሚወጡ ወጣቶች የስራ ዕድል ባልተመቻቸበት ሁኔታ የከተማ አስተዳደሩ ተግባር በችግር ላይ ችግር ጨምሯል የሚሉ ትችቶች መብዛታቸውን የመረጃ ምንጫችን ነግረውናል። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ተገኝተው ለጥያቄዎች ምላሽ ይሰጣሉ። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ቀርበው ወቅታዊ ሀገራዊ ጉዳዮችን በተመለከተ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ማብራሪያ እንደሚሰጡ የሕዝብ ተወካዮች ምክር ቤት አስታወቀ።
የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የሥራ ዘመኑ በሚያካሂደው 13ኛ መደበኛ ስብሰባ ጠቅላይ ሚኒስትሩ በቃል የሚሰጡትን ምላሽ ያዳምጣል። በተያዘው አጀንዳ መሠረትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ጥያቄዎችን እንደሚያቀርቡና አስተያየታቸውን እንደሚሰነዝሩ ይጠበቃል። የቤኒሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች ጠፍተዋል አለ። በቤኒሻንጉል ጉሙዝ ክልል 114 የፕሮጀክት ባለቤቶች መጥፋታቸውን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ አስታወቀ። የቤኒሻንጉል ጉሙዝ ክልላዊ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አመንቴ ገሽ እንደገለጹት በክልሉ በእርሻ በማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ። ከነዚህ መካከል ከ2010 ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍተዋል። ለዚህም ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው መጥፋታቸውን ኃላፊው ጠቁመዋል። መረጃው የአዲስ ማለዳ ነው። የሰኔ 6 2014 የሰዓቱን መረጃዎች ያቀረብኩላችሁ ህሪዮት አለሙ ነበርኩ። ከቀሪ የምንጊዜ ሚዲያ ፕሮግራሞች ጋር ሰላም አሉ።